ተናስተልን ተመልካቾቻችን ከኢሳት አዲስ አበባ ዋናው ስቱዲዮ ለሰዓቱ ተዘጋጅተው ወደ እናንተ የሚደርሱን ዜናዎች ይጀላችሁ ቀርበያለሁ ከዜናዎቹ ጋር አዮብ ደመቀ ነኝ በአዲስ አበባ ከተማ አስተዳደር የነፋስ ስልክ ላፍቶ ክፍለ ከተማ በህገወጥ የመሬት ወረራ ምክንያት በርካታ የይዞታ ካርታዎችን ማምከኑን አስታወቀ ክፍለ ከተማው ይህንን ያለው በነዋሪዎች ተደጋጋሚ ቅሬታ መሰረት ኢሳት ከቀናት በፊት በአዲስ አበባ አስተዳደር ህገወጥ የመሬት ወረራ መበራከቱን አስመልክቶ የሰራውን ዘገባ ተከትሎ ነው የነዋሪዎቹን ተደጋጋሚ ቅሬታ መሰረት በማድረግ የነፋስ ስልክ ክፍለ ከተማና የወረዳ አመራሮችን ኢሳት አነጋግሮ ተከታዩን ማብራሪያ አግኝቷል በልልኝ ባዩ እንደሚከተለው ያቀርባዋል ወረዳና ሰውየው ተቀናጅተው እንደሚሰሩ ከህግ አስፈጻሚ አካላት ጋር ተባብረው እንደሚሰሩ ተናግረናል እዚህ ቆመው ያሳጠሩት እነሱ ናቸው በሙሉ ይሄንን ማለት ነው ቦታውን ለማጠር ሲፈልጉ ግሪን ኤሪያ አይደለም ለማስፋል ፈልገው ከዛ ጀምሮ ብናየው አሲደፍቶበት ቦታውን ማሳየት ይችላልውኝ አሲድ የደፉበት ላሳያችሁ ስለዚህ በጣም የሚያስቸግረውና በደንብ የለማ ግሪን ኤሪያ ነው የሚያረጉት መጀመሪያ ሲያጥሩ ዛም ጋሌላ ቦታስ እናሳያቸዋለን ግሪን ኤሪያ አይታጠርም የሚል ህግ ስላለ ያን ስለሚያቁ መጀመሪያ እጽዋት ነው የሚጨፈጭፉት በጣም በከባድ ጭካኔ እጽዋት ይጨፈጭፋሉ ገብተው ከ1988 ዓመተ ምህረት ጀምሮ እኛ ይሄንን መንገድ ለመንገድነት ነው የምንጠቀመው ገንዘብ አውጥተንበታል ገንዘባችን ነው ያለው እዚህ ላይ መሬት ላይ ፈሶ የሚታየው ሁሉም ሰው መተላለፊያው ነው ማቋረጫ መንገድ ነው እዚህ መንገድ ላይ ተደራራቢ ጊዜ የመጡብን ሰው ልጆች እዚሁ አካባቢ ሰው አለ እንደዚህ እየመጣ የሚረብሽ ይህንን ነገር ሁሉ ጊዜ ያደርግብናል አሁንም ደግሞ ትላንትና መንገዱ ጭር ሰው ሁሉ ስራ በሄደበት ሰዓት ላይ መጣው አፈር ደፍተው ኮብልስቶኑን አንስተው አፈር ላይ በትነው አፈሩን እንዳልተፈንዳል ነበር ለማድረግና አፈሩን አሁን ራው ላይ ገርጋንቲ እንዳል ነበር አድርጎ እንት ለማድረግ ነው ከፍት ቦታ ነው ማለት ወይ ደግሞ ሚክስ ሬዚደንስ የሚል ነው ማለት ነው ሜቢ ያው በከተማችን ይታወቃል በርካታ ግሪን ኤሪያዎች አሉ በርካታ ግሪን ኤሪያዎች ሲያዙ ባንድም በሁለት ነገሮች ሊያዙ ይችላሉ ግን እኮ የውሃ የመብራት ግንባታ ነው እሱና ፍርሶ ነው ያውታ ወደ ሌላ ምክንያት ነው ማለት ነው ግንባታ የሰጠውን ግንባታ ሂደት ማስፈጸም ይቻላል ከንትኖች አልወጣን ሜቢ እንግዲህ እዛ ላይ የውሃ ይኖር አይኖር ከዛ በኋላ ነው የሰማነው እንጂ ከንትኑ የወጣበት ሁኔታ የለም ከተሰጠው ፕላን ውጪ አጥሩ አልተፈቀደም ከተሰጠው 300 ውሃ ተፈርሷል ውሃውን አላየውም ስላላዩ ነው ወርደ ማየት እንችላለን ይችግርም የለውም ውሃው እዛ ውስጥ ከተቆረጠ የኤሌክትሪክ መስመር የውሃ መስመር ፕላስ የዋና ምንድነው የስፌሬጅ መስመር ካለ ይሄን ጉዳት ያደረሱ አካልን እንግዲህ ጠይቅ እንችላለን ግሪን ኤሪያውን በመርዝ ማጥፋቱ ተገቢ ነው ወይ ደግሞ በስለት እጽዋቶቹን ያደጉ እጽዋቶቹን መጨፍጨፉ ተገቢ ነው ብለ ያስባሉ ይሄ መጨረሻው መፍትሄ ይሆናል ሰውዬው ባለመብት ነኝ ካለ እዛው እንትን ውስጥ ካለ እንትን ሊያረግ ይችላል መርዝ መጨመረት አለበት የሚል እምነት የለኝም ግን ስላላየሁት አጥር ውስጥ አልገባሁም አላየሁትም እርሶን እርቶ ረዳከ ህገወጥ ተግባር እየተከናወነ አይደለም አሁን የሚሉትና ሌሎች መጋቢ ናቸው እያሉ አይደለም እያልኩ ያለሁት ፕላን አለ አይደል ፕላኑ ምን ይላል የነዛን ሰዎች ፕላን አላየሁም ይዞልኝ ስላልመጡ ማለት ነው ፕላኑ ለዚህ የተሰራ ሰውዬ በየትኛው መንገድ ይወጣል ነው እሱ ማየት አስፈላጊ ይሆናል እሱ ማየት ያስፈልጋል ማለት ነው ግን እኔ ያለኝ መረጃ እስካሁን ድረስ የተሰጠኝ መረጃ የተሰጠው ቦታ ለአርሶ አደር ነው ህጋዊ ካርታ አለ ሁሉንም ያሟላ ነው ህጎቶቹን ተማስተናገድ በርካታ ሰርተናል በዚህ ባለፈው አመት በርካታ ካርታዎች ከመከኑት ውስጥ እንደወረዳ እንደ ክፍለ ከተማችን በርካታ ካርታዎች መክኗል እንደማሳየው ባለፈው ሂዳቹ ያያቱ አፈር የተደፋበት ቦታ አይተናል እኔም ጆርጅ ያየሁት እኔ ነኝ እንደዚህ አይነቶችን በደንብ አስቆመናል አስነስተናል አፈሩ እሺ እዛ አፈር የተደፋበት ኮብሉ ማለት ነው እሺ ስለሱ ይንገር አስተናል ሰውየው አርሶ አደር ሊሆን ይችላል ቦታው ከዚህ ቀደም በአርሶ አደር የተያዘ ሊሆን ይችላል ነገር ግን ያለኛ ፍቃድ ወይ ደግሞ ግንባታ ፍቃድ ሳይሰጥ ባዶ መሬት ላይ ነው ያው አንዳንድ ፍላጎት አለ አይደል ቀደም በፍላጎቱ መሰረት ሄዶ አፈሩን ደፍቷል አፈሩ መድፋቱ ትክክል አይደለም ከመሬት ወረራ ጋር ተያይዞ እንደምትለው እውነት የሚያስብሉ ነገሮች ሊኖሩ ይችላሉና ያም ደግሞ እንደ ማስፈፊያ ክፍለ ከተማ ደግሞ መመጠን ህገወጥ የመሬት ወረራዎች ይኖራሉ እሱን ደግሞ በተለያየ ጊዜ እናንተም በቀረጻችሁት እንዲሁም የተለያዩ ሚዲያዎች መጥተው
በቀረጡ ተግባብ እንዲፈርሱ እየተደረገ ነው ማለት ነው እና ይሄ ማስፋፊያ ነው እንደምታውቀው ከዚህ በኩል ከሰበታ ጋር ያዋሰነናል የእርሻ መሬቶች የሚገኙበት ነው ሰው እንግዲህ ያው መኖሪያ ቤት ፍለጋ ያን በክፉን ያው ሊጋሊቲ ነው እንጂ ክፉ ነው መኖሪያ ቤት ፍለጋ የተለያዩ አማራጮችን ተጠቀማል ከነዚህ ውስጥ አንደኛው ምናነሳ የመሬት ወረራ የመሬት ወረራ አሁን እንደማስፋፊያ በእነዚህ ሁለት ወረዳዎች ላይ ወረዳ 14 እና ወረዳ 15 ላይ ህጋዊ ባለሆነ ሁኔታ የመውረድ አዝማሚያዎች አሉ። እሱንም ከደንብ ጽፈት ቤት ጋር በመሆን ዴሊ የማፍረስ ዘመቻዎች ይደረጋሉ እና ያው ማህበረሰቡ በብዛት የሚያየው ሲታጠር ነው እንጂ ሲፈርስ ያለውን ፓርት ያው የእኛ ሚዲያ በዛው ልክ ያንን ስለማይዘግብ ነው እንጂ በየለቱ እርምጃዎች እየተወሰዱ ይገኛሉ ማለት ነው እና ይህም እኔ አንዱ አካል ስለሆንኩ ሲገመገም በማይበት በሺ የሚቆጠሩ ቤቶች የሚፈርሱበት ሁኔታ ነው ያለው። ተገንብተው ራሱ ለሊት ላይ ተገንብተው አድረው ጠዋት ደግሞ የምናፈርስበት ሁኔታ ነው ያለው ማለት ነው። ስለዚህ መሬት ያመክናል፣ መሬት ያመክን፣ ግንባታ ፍቃድ ያመክናል። ወደ 12ም እኔ ግንባታቸውን አምክኝ ያለው ማለት ህግ ወጥ ነው። በሌጋል ሁኔታ በሚመስል ካርታ ያገኙ 12 ቢሮ በወስድ አሳያለሁ ማለት ነው እና እያመከንም ነው። ጊብሰን ትምህርት ቤት ጋር ያለ ነው የሳቸውም ተሲም ነው 330 ምናም ካሬ ነው እንዳልኩ አከባቢው ግሪነሪ ነው ይላል ምንም ፓራሜትር የለውም ወር ፕላኑ ላይ እንደዛ አይልም አንድ ይዙ ግሪነሪ አይልም ማለት ነውና ወዲ ካርታ መብት ፈጥሮለታል ማለት የተፈጠረው 2012 ላይ ነው በዛ ቦታ ላይ ማለት ነው ቀድም በነገርኩ ፓራሜትር ግሪነሪ ነው አይደለም በሚለው ቀድሞ የነበረው ሐላፊ እዛ ቦታ ላይ ፈቅዶለታል በኢትዮጵያ ሞያሌ ከተማ አካባቢ መሰረቱን ኬንያ ያደረገ ያሸባሪው ሸኔ ክንፍ ባሳለፍነው ቅዳሜ ለሊት በሞያሌ ከተማ ውስጥ በሚገኙ የመንግስት የጸጥታ አካላት ላይ ተኩስ ከፍቶ እንደነበር የሞያሌ ከተማ አስተዳደር አስታወቀ። የሞያሌ ከተማ ከንቲባ አቶ ገልማ ሆሮፒቻ ለኢሳት እንደገለጹት አሸባሪ ቡድኑ ኢትዮጵያን ከጎረቤት ሀገር ኬንያ በምታዋስነው የንግድ መዳረሻዋ ሞያሌ ከተማ ቅዳሜ ለሊት 7 ሰዓት አካባቢ ተኩስ ከፍቶ ነበር። ቡድኑ ተኩስ ይክፈት እንጂ በጸጥታ አካላት ላይም ሆነ በንብረት ላይ ያደረሰ ጉዳት የለም ሲሉ ከንቲባው ተናግረዋል። አሸባሪው ቡድን በጥቃት የሚፈጽመው ከኬንያ እየተነሳ መሆኑንም ኃላፊው አክለዋል። በኬንያ አካባቢ የሰፈረውን ይህንን አሸባሪ ቡድን ለማጥፋት ብዙ ስራ እንደሚጠበቅም የሞያሌ ከተማ ከንቲባ አቶ ገልማ ሆሮፒቻ ከባልደረባችን ጌራ ጌታቸው ጋር ባደረጉት የስልክ ቆይታ ገልጸዋል። ወደ ሞያሌ እንደ ታውቆ ቦርደር ላይ ነው። ቦርደር አካባቢ ስለሆነ ቻኔ እዛ አካባቢ ብዙ ጊዜ ይገኛሉ። እዛ ነው ጦሩ ካምፑ እዛ ነበር። ሁሌ እዛ ይኖራሉ። እዛ ትሬኒንግ ሁሉ እዛ ይሰጣሉ። ከዛ ወደ ማል ሀገር ይገባሉ። ስለዚህ ኦነግ ሸኔ አለ እዚህ አካባቢ። ኬንያ ውስጥ ነው እንጂ ሞያሌ ኢትዮጵያ ክልል የለም፣ ግን ኬንያ ውስጥ አለው። ከዛ እየገቡ ነው ጥቃት የሚከፍቱት። አዎ። እስካሁን በህብረተሰቡ ላይ ያደረሱት ጉዳት አለ? እንደው አልፎ አልፎም ቢሆን እንደዛ አይነት ነገር ይሰማል። አዎ አለ። ከዚህ በፊትም በጣም ብዙ ጊዜ ጉዳት የደረሱ አሉ። አመራር ላይ ሌሎች ሰዎች አካል ላይ ፎር ኤግዛምፕል ሸማግሎች ላይ እንደዛ ችግሩ የደረሱ ነበረ። ግን ሞያሌ አካባቢ ህዝቡ በጣም ጠንካራ ስለሆነ ሚሊሻም ህዝቡም ያለው ሁሉ በጣም ጠንካራ ስለሆነ እንደዛ ብዙ የሚከፋ ነገር የለም። ቅዳሜ ዕለት የተጀመረው ግጭቱን የጀመረው ሸኔ ነው ወይስ የመንግስት የጸጥታ አካላት እርምጃ እየወሰዱ ነው በቡድኑ ላይ ምንድን ነው ያለው? አይ ቅዳሜ እኮ ወደ ለሊት ሰባት ሰዓት ላይ ነው ሸኔ ነው መጥቶ የኛ ላይ የተኮሱ። እዚህ ላይ ሰፈራ ብዙ ነገር አለ። ግን አሁኑ በጣም ጥራት ያለበት ነገር ብዙ ነው። ከፌዴራል መንግስት ጋር ኢንትሪንባሲም ጋር ብዙ የምሰራ ነገር አለ። ገና ስራ የምፈለግ ነገር ብዙ ስራ አለ። አሁን በአሁኑ ሰዓት የሞያሌ ከተማ እንዴት ነች? ሞያሌ ከተማ ሰላም ነች። ሁሉም ነገር እንደ ድሮ ነው። በቃ ሰላም ነው። አሸባሪው የትግራይ ወራሪ ቡድን ከ1975 ዓ ም ጀምሮ በርካታ የወልቃይት ጠገዴ ጠለምት አማራዎች ላይ የዘር ፍጅት የፈጸመበት ሀልዋ ወያነ በመባል የሚታወቀው የጅምላ እስርና
የጅምላ ላይ መቃብር የሚፈጸምባቸው ቦታዎችን ማግኘቱን የጎንደር ዩኒቨርሲቲ የጥናት ቡድን አጋልጧል። የጎንደር ዩኒቨርሲቲ የጥናት ቡድን ገሃነም ተብሎ በሚጠራው አካባቢ የሚገኙ በርካታ የሸበር ቡርኑ የጉድጓድና የዋሻ ድብቅ እስር ቤቶች ጥናት ሲያደርግ ቆይቶ ከተጠቆሙት ጅምላ መቃብሮች መካከል ለሙከራ አምስቱን አስቆፍሮ ጭካኔ በተሞላበት ግፍ የተረሸኑ ንጹሃንን አጽም አስወጥቷል። ተጨማሪ አለን። አሸባሪው የትግራይ ወራሪ ቡድን ከ1975 ዓመተ ምህረት ጀምሮ በርካታ የወልቃይት ጠገዴ ጠለምት አማራዎች ላይ የዘር ፍጅት የፈጸመበት ሐለዋ ወያነ በመባል የሚታወቅ የጅምላ እስርና የጅምላ ቀብር የሚፈጸምባቸው ቦታዎችን ማግኘቱን የጎንደር ዩኒቨርሲቲ የጥናት ቡድን አጋለጠ። ገሃነም በተባለው የሽብር ቡርኑ የድብቅ እስር ቤት በርካታ ሼህ ንጹሃን ማለቃቸውን በወቅቱ በእስር ላይ የነበሩና ከሞት የተረፉ የወራሪ ቡርኑ የጥቃት ሰለባዎችን ዋቢ አድርገው ገልጸዋል። አሸባሪው ቡድን ይህንን ድብቅ እስር ቤት የመረጠበት ምክንያት አካባቢው ሰው ከሚኖርበት ርቆ የሚገኝ፣ ዙሪያው በከፍተኛ ሰንሰለታማ ተራራ የተከበበ ከመሆኑም ባሻገር በኃይል ይዟቸው የነበሩትን የወልቃይት ጠገዴና ጠለምት አካባቢዎች አማካኝ ቦታ ላይ የሚገኝ በመሆኑ ከሁሉም አካባቢዎች ንጹሃንን እያፈነ ወስዶ ለማጎርና ለመጨፍጨፍ ምቹ በመሆኑ ነው ተብሏል። በዚህ አሰቃቂ እስር ቤት የታሰሩ ንጹሃን በሚደርስባቸው ሰቆቃ ምክንያት ራሳቸውን ማጥፋታቸውን የሽብር ቡርኑ ታጣቂዎች በየቀኑ ታሳሪዎችን እየወሰዱ ይገድሉ እንደነበረና የብዙዎቹ አስከሬን በአካባቢው የሚገኝ ቃሌማ ወንዝ ላይ ይጣል እንደነበር ከሞት የተረፉት አዛውንቶች ለጥናት ቡድኑ ቃላቸውን ሰጥተዋል። የሽብር ቡርኑን በመታገሉ የታሰረችው የወልቃይት አማራ እናት ጥናት ቡድኑ እንዳስረዳቸው እስር ቤቱ እጅግ አሰቃቂ ከመሆኑ ባሻገር የትህነግ ታጣቂዎች ይፈጽሙት የነበረው ወንጀል አስከፊ እንደነበር ገልጻል። በአንድ ጉድጓድ ቢያንስ 10 ሰዎች ይታሰሩ እንደነበር ትናገራል። ገሃነም ተብሎ በሚጠራው አካባቢ በርካታ ጉድጓዶችና ዋሻዎችም የንጹሃን ማሰሪያ የነበሩ ሲሆን መገብና ውሃ በ24 ሰዓት አንዴ ብቻ ይቀርብ እንደነበር እማኞቹ አስረድተዋል። ሁሌም ማታ ማታ ከመካከላችን ሰሚጠሩና ይዘዋቸው ይወጣሉ። በግምት ግማሽ ሰዓት ገደማ ይቆዩና ብዙ ጥይት ይተኮሳል። ከእኛ ራቅ አድርገው ነው የሚረሽኗቸው። በቃ ሁሌም እንደ መልአከ ሞት ማታ ይጠሩሃል። ትሄዳለህ፣ ጥይት ይተኮሳል። ከወጣህ መመለስ የለ። በተገደሉት እስረኞች መተክ አዲስ እስረኛ ይመጣል ስትል በገሃነም እስር ቤት የነበረውን ሁኔታ ትገልጸዋለች። አሸባሪው የትግራይ ቡድን ወልቃይት ጠገዴን ከያዘ በኋላ ወንጀሉ የሽብር ቡድኑ ከፍተኛ አመራሮች በተገኙበት ይፈጸም እንደነበር ለጥናት ቡድኑ አስረድቷል። አቶ ስብሃት ነጋን ጨምሮ ከፍተኛ የሽብር ቡድኑ አመራሮች ትዕዛዝ ይሰጡ እንደነበር ለጥናት ቡድኑ እማኝነቱን ሰጥቷል። አቶ ስብሃት በራዲዮ መገናኛ ስንት ሰው እንዳለ ጠይቆ ከ59 ሼህ በላይ ታሳሪ መኖሩን እንደተገለጸለትና አቶ ስብሃት ነጋም ሬሽን የለም መረጃ ተቀብላችሁ ቶሎ ቶሎ አስወግዷቸው ማለቱን እንደሚያስታውስ ለጎንደር ዩኒቨርሲቲ የጥናት ቡድን ተናግሯል። ተፈጸመውን ጨምሮ በወልቃይት ጠገዴና ጠለምት ላይ የተፈጸመውን የዘር ፍጅት ወንጀል የሚያሳይ መረጃ ሰናድቶ ለማቅረብ በመስራት ላይ መሆኑን ለማወቅ ተችሏል። መረጃው የአማራ ክልል መንግስት ኮሚኒኬሽን ነው። የዩኒቨርሲቲ ማውጫ ፈተናን ትምህርት ሚኒስቴር ኃላፊነት ወስዶ እንደሚፈትን አስታወቀ። ከሚቀጥለው ዓመት 2015 ዓ.ም ጀምሮ ተግባራዊ የሚደረገው የዩኒቨርሲቲ ማውጫ ፈተና የከፍተኛ ትምህርት ተቋማቱ አቅማቸው እስኪጎለበት፣ አካዳሚክና ተቋማዊ ነጻነታቸው ሙሉ በሙሉ እስኪረጋገጥ ድረስ ፈተናውን በጊዜያዊነት እሰጣለሁ ብሏል ሚኒስቴሩ። ሚኒስቴሩ ይህንን ያለው ዛሬ የትምህርት ሚኒስቴር ከከፍተኛ ትምህርት ተቋማት ፕሬዝዳንቶች ጋር በማውጫ ፈተና አሰጣጥ ዙሪያ አውደ ጥናት ባካሄደበት ወቅት ነው። የከፍተኛ ትምህርት ተቋማት የማውጫ ፈተና ከመጪው ዓመት ጀምሮ እንዲሰጥ ለማድረግ ተገቢው ቅድመ ዝግጅት እየተደረገ መሆኑ ዛሬ በተካሄደው መድረክ ላይ መገለጹን ከትምህርት ሚኒስቴር የተገኘው መረጃ አመለክታል። ትግራይ ከኢትዮጵያ ተነጥላ ሀገር መሆን አትችልም፣ ለትግራይ ህዝብም አያዋጣውም ሲሉ የቀድሞው የትግራይ ክልል ርዕሰ መስተዳድር አቶ ገብሩ አስራት መናገራቸው ተሰማ።
يتامنو يأسات منجوش يكادمو يتغراي كلل رسا مستدادر غبرو أسرات مغنطل ببزو مكنياتو چنديوك اللال نگر عيدل لما لتاتشون تناغروال مغنطلن دا مفتيه ماسك أمت يدكمت يسنفنا يودكتنا يالترغاقا بولتيكا استساسب سلمهونو تناغروال يتبالو تغبرو أسرات إثيوبيا كالو كالوش وست أندو مبتينو بلو بيغنطل با إيكونوميا يدقق با إرترانا سوماليا ينوت آفان تايغت موال بلوال هواتنا دقافي وچو مغنطل اللبن يالو يالوت كأنجدي ودي محالا حقر تقمان ناقن بلو بما سواتشو مخنونم تناغروال يتقرأي هزب كإثيوبيا غاريا لو يزمنا تسسر أند يسكر اللي حكمة طوليبة تسواي تلم بلوال مغنطل لتقرأي هزب ندم ما يتقمنا يتقرأي هزب لتوسن وسلط أنفلا يوش بلو كليلا خزب منتل أندل اللبت بأتنو تناغروال بولتيكا بارتي اوش سيت وچن ودى عبال النت يميامت وتكمرج عبور يغنزب دقاف لماغنيت مهون يلبتم سيل يسيت بولتيكا نيوش غارة مكروي تاستاوك ببالة فو مرجع ببارتي اوش وست ينبرو يسيت وش تساعد فو يلم بميبال درجة عندنا بر يتوبيا سيت بولتيكا نيوش غارة مكروي باكا هيدو سبسوالي تغرزوال اندوالم تسفاي تجمباري اللو يا سيتوچن ببوليتيكاو زرف ያላቾን ሚና ለማሳደግ አላማ አድርጎ ከ6 ወራት በፊት የተመሰረተው የኢትዮጵያ ሴት ፖለቲከኞች የጋራ ምክር ቤት ሁለተኛ ጠቅላላ ጉባኤውን ማካሄድ ጀምሯል። የጋራ ምክር ቤቱ በ6ኛው ሀገራዊ ምርጫ ሴቶች በፓርቲዎች ውስጥ ከአባልነት ጀምሮ እስከ አመራር የነበራቸው ተሳትፎ አነስተኛ መሆኑን ገምግም ያለው ብሏል። እንደ ምክር ቤቱ ገለጻ በመርጫው ለፌደራልና ለክልል ከቀረቡ 8955 እጩዎች ውስጥ 1985 ሴቶች ብቻ ነው በእጩነት የቀረቡት። ከነዚህ ውስጥም 1250ውን ብልጽግና ፓርቲ ሲያቀርብ የተቀሩት ፓርቲዎች ግን 600 የሚጠጋ ብቻውን ያቀረቡት ተብሏል። የኢትዮጵያ ሴት ፖለቲከኞች የጋራ ምክር ቤት ሊቀመንበር ወይዘሮ ነቢሃ መሐመድ በዚህ ወቅት እንደተናገሩት ሴቶችን ማሳተፍ የህልውና ጉዳይ እንጂ የገንዘብ ድጋፍ ማግኛ መሆን የለበትም። ወደ ምርጫ ስንመጣ 30% ሴቶችን ያቀረበ ፓርቲ የገንዘብ ድጋፍ ምርጫ ቦርድ ያደርግለታል። ለገንዘብ ድጋፍ ተብሎ ሴቶች ግን ሲመጡ ነበር። አሁንም ምርጫ ቦርድ ያወጣው ህግ አለ። መንግስት ለፖለቲካ ፓርቲዎች የሚያደርገው የገንዘብ ድጋፍ ሴቶችን በአባልነት ያመጣ 10% ሴቶችን በአመራርነት ያመጣ እዚህ ያህል ፐርሰንት ሴት እጩ አድርጎ ምርጫ ወቅት ሲሆን ደግሞ ሴት እጩን ያቀረበ እዚህ ያህል ፐርሰንት ብሎ አስቀምጧል። ይሄንን ፐርሰንት ለማግኘት ተብሎ የሚመጡ ሴቶች ካሉ ባናመጣቸው ደስ ይለኛል። የህልውና ጉዳይ ነው ሴቶችን ማምጣት ሴቶችን ወደ አመራርነት ማምጣት የህልውና ጉዳይ ነው ብለን ልናመጣቸው ይገባል። የጋራ ምክር ቤቱ ሴቶች በአገሪቱ የፖለቲካው ዘርፍ ያላቸው ተሳትፎ እንዲያድግ ከማድረግ በተጨማሪ የህግ የበላይነት እንዲሰፍን ጠንክሮ እየሰራ መሆኑ ተገልጿል። በኢትዮጵያ የተለያዩ ክልሎች ሴቶችን ጨምሮ በዜጎች ላይ ጉዳት ሲደርስ የጋራ ምክር ቤቱ ለምን ድምጹን አላሰማም ተብለው ከኢሳት ለተነሳው ጥያቄ የምክር ቤቱ ሊቀመንበር ዝም አላልንም እየሰራ ነው ሲሉ መልሰዋል። ጉዳት የደረሰባቸውንም ሴቶች አምጥተን አወያይተናል። የተደፈሩ ልጆችንም አምጥተን ውይይት መድረክ አዘጋጅተን ተወያይተናል። መልሶ እነሱን ከሳይኮሎጂካሊ ጀምሮ የሚያስፈልጋቸውን ድጋፍ ለማድረግ የሚያስችል አደረጃጀት ዘርግተን ከነሱ ጋርም ውይይት ጀምረናል። ከዛውጭ በመልሶ ግንባታው በሴቶች ላይ እንደዚህ ተመልሶ እንዳይፈጠር የማድረጉን እንቅስቃሴ እየሰራን ነው ያለነውና ከ200 በላይ አባላት ያሉት የኢትዮጵያ ሴት ፖለቲከኞች ጋራ ምክር ቤት መስረታውን ያደረገው በነሐሴ 2013 ዓ.ም ተመረተ ነበር። ከመስረታው በኋላም በሲያሚው ላይ ከኢትዮጵያ የፖለቲካ ፓርቲዎች ጋራ ምክር ቤት ጥያቄ ተነስቶበት ቆይቷል። የፖለቲካ ፓርቲዎች ጋራ ምክር ቤት ሲያሚው ከኔ ጋር ተቀራራቢ መሆኑ አግባብ አይደለም ሲል የሴት ፖለቲከኞች ጋራ ምክር ቤት ግን ፍጹም የተለያዩ ሲያሚዎች ናቸው ይላል። የኢትዮጵያ ሴት ፖለቲከኞች ጋራ ምክር ቤት ስብሰባ በነገው ዕለትም ቀጥሎ እንደሚካሄድ ከጋራ ምክር ቤቱ ያገኘነው መረጃ ያመለክታል። ለኢትዮጵያ ነጻነትና ክብር ሲዋጉ ህይወታቸው ያለፈ የቆርጥ ቀን ልጆች መስዋዕትነትን ተምሳሌት በማድረግ ታሪኳና ክብሯ የተጠበቀ ኢትዮጵያን ለማስቀጠል አጥብቆ እንደሚታገል የኢትዮጵያ መከላከያና ፖሊስ ጀግኖች ፌትራንስ አሶሲኤሽን አስታወቀ። አሶሲኤሽኑ ይህን ያለው የማይጨው አውደ ውጊያ 86ኛ ዓመት ዝክረ በዓልን ባከበረበት ወቅት ነው። ልዩነትን አቻችለው ሀገር እንደ ሀገር እንድትቀጥል እስከ ህይወት መስዋዕትነት ከከፈሉ የኢትዮጵያ የቆርጥ ቀን ልጆች ጥንካሬን
ወጣቱ ትውልድ ልምድ ቢቀስም የነበረው ጥንካሬ ሊመለስ እንደሚችል ተመላክቷል። ሃይማኖት ደስታ ተጨማሪ ያለው የኢትዮጵያ ህዝብ በራው መዝሙርን በመዘመር በመቅደላ በመተማ በአድዋ በማይጨውና በካራማራ እንዲሁም አሁን ላይ የኢትዮጵያን አንድነትና ነጻነትን ሲያስጠብቁ ለተሰው ጀግና የቁርጥ ቀን ልጆች የህሊና ጸሎት በማድረግ የመታሰቢያ ክብረ በዓሉ ስነ ስርዓት ተጀምሯል። የኢትዮጵያ መከላከያና ፖሊስ ጀግኖች ቬትራንስ አሶሲኤሽን ዋና ፕሬዝዳንት ሜጀር ጀነራል መርዳሳ ሌሊሳ የማይጨዋው ደውጊያን 86ኛ አመት መታሰቢያን አስመልክቶ እንኳን አደረሳችሁ መልእክት አስተላልፈዋል። እንኳን በሰላም ጣጩ በቅድሚያ እንኳን ፈጣሪ ለማጨው አውደውጊያ 86ኛው አመት መታሰባ በዓል በሰላም አደረሳችሁ አደረሰን። መጋቢት እለቱ እርግጥ የተፈጸመው ጦርነት የተፈጸመው መጋቢት 2 ነው። እኛ ዛሬን የምናከብር መጋቢት 5 ነው። ዛሬ መጋቢት 5 ቀን 2014 አመት ምረት ለማጨው አውደውጊያ 86ኛው አመት መታሰቢያ በካፒታል ሆቴል አድራሽ እናከብራለን። በ86ኛው የማይጨው አውደውጊያ ዝክረ በዓል ወቅት ከማይጨው አውደውጊያ በተጨማሪ የአድዋ የመቅደላ የመተማና የካራማራ ጦርነት አውደውጊያዎች ታሪካዊ ሁነቶች ተዘክረዋል። የማይጨው አውደውጊያን አስመልክቶ ንግግር ያደረጉት ጋዜጠኛና መምህር አቶ አያሌው አስረስ እንዳሉት ኢትዮጵያውያን በጦርነቱ ይሸነፉ እንጂ ዝም ብለው አልተሸነፉም። ለስድስት ወራት ያክል ከፍተኛ የመከላከል ስራ መስራት ችሏል። ጦርነቱ መጠናቀቅ በኋላ ሁለት መሰረታዊ ለውጦች መምጣታቸው ነው ጋዜጠኛና መምህር አቶ አያሌው አስረስ የሚያስረዱት። መጀመሪያው መሰረታዊ ለውጥ የጦር ሜዳዎቹ በየአካባቢው እንደሆነ አድርጓል። ለምሳሌ ጎንደር የራሱን አርበኛ አውጥቷል። ጎጃም፣ ወሎ፣ ሸዋ ምትለው በየአቅጣጫው የራሱን አርበኛ የራሱን ጦር መሪ እያዘጋጀ ወደ ውጊያ ገብቷል። ይሄ ዝግጅት ግን እንደ መሳፍንት ዘመን አልነበረም። ማለት ሁሉም ሰው ያካባቢውን ከጠላት ነጻ ያወጣ እንጂ አገረ ገዥው ነኝ ብሎ አይደለም የሄደው። ንጉሱ ሲመጣ ተቀበለው ማዕከሉን ስላመነ ነው። የንጉሱን ንጉስነት ተቀብሎ ነው ሲዋጋ የኖረው። አገሩ ነጻ ማውጣት ነው የፈለገው። ሁለተኛው የጦርነቱን አውድ ማስፋት ነው። ሌላው የንጉሱ መሰደድ የስልጣን ግብግቡን አስቀርቶታል። ማንም ለጣላት ሊያድር አልቻለም። ለምሳሌ የራስ ዳርግ ቤተሰቦች ከንጉሱ ጋር ቅርብ ዝምድና ያላቸው የኃይለ መለኮት ዘር ነን የሚሉ ሰዎች ንጉሱ እዚህ ቀርተው ሞተው ቢሆን ኖሮ መስፍናው ለኛ ይገባና ብሎ ለጣላት ሊያደገድጉ ይችል ነበር። ያንን አስቀርቷል። በዝክረ በዓሉ ላይ ስለ ካራማራ ጦርነት አውደውጊያ ንግግር ያደረጉት ሻለቃ አያሌው ካሳ ያሁኑ ትውልድ ከጥንት አባቶቹ አንድነትና ህብረት ትምህርት ወስዶ ልዩነትን በማቻቻል ታሪክን ሊያስቀጥል እንደሚገባ አስገንዝበዋል። ልዩነት በማንኛውም ነገር የሰው ልጅ በአካሉ ውስጥ ራሱ ልዩነት አለ። የልዩነት ውጤት ነው ሰውራ እና ልዩነት የለም ግን ልዩነትን አቻችሎ ለበለጠ ጥቅም ለሚያስገኘው ነገር አብሮ መሰለፍ መቻል የመሰለ ነገር የለም። ይሄ ትውልድ ይሄንን ነው ማየት ያለበት። ይሄ ትውልድ ይሄንን ነው መከተል ያለበት። የአባቶቹ አንድነት ስምነት ባሉ ላይም የፓናል ውይይት ተደርጓል። ከአባይ ተፋሰስ ጋር በተያያዘ ኢትዮጵያ ሰላም እንዳታገኝ የግብጽ እጅ በቀጥታም ሆነ በተዘዋዋሪ ይስተዋላል ያሉት የኢትዮጵያ መከላከያና ጀግኖች ፖሊስ ቬትራንስ አሶሲኤሽን ዋና ጸሐፊ ሻለቃ ተስፋዬ ገብረ ዮሐንስ የፓናል ውይይቱ ዓላማ በጋራ በመተባበር አንድ ሀገር እንድትገነባ ማድረግ ነው። አሁንም ቢሆን በጃዙር የውጊያውን የሚዋጉን በጃዙር ደግሞ ኢትዮጵያን ወደ ከፍተኛ ደረጃ ለማድረስና ኢትዮጵያን ለመታተር ከፍተኛ ጥረት ከሚያደርጉ ነገሮች ሁሉ ስናይ ግብጾች ናቸው። ግብጾች ምን ጊዜም ቢሆን ለኢትዮጵያ እድገት ተኝተው ስለማያውቁ አሁንም ቢሆን የኢትዮጵያ ሕዝብ የኢትዮጵያ ወጣት እንዲሁም ደግሞ አንድ ላንድ ተያይዘን ሳንለያይ ሳንነጣጠል በአንድነት ኢትዮጵያን አንድ አገር ልናደርግ ይገባል። በዝክረ በዓሉ ላይ የኢትዮጵያ መከላከያና ፖሊስ ጀግኖች ቬትራንስ አሶሲኤሽን ፕሬዝዳንት ሜጀር ጀነራል መርዳሳ ሌሊሳ፣ የአሶሲኤሽኑ አባላት ፕሮፌሰር
فكرة تولوسا إثيوبيا مكلاكيا سراويت أبالات جنوش أباتوشنا انديوم ليلوش تغاباج انجدوش سغين توال بذكرة مرقو لايم يتعيطو سنبت يتسنية عجر يمرق تونيت كربوال በምዕራብ ሸዋ ዞን ኖኖ ወረዳ ጥይቶችን በህገወጥ መንገድ በጭነት ተሽከርካሪ ላይ ደብቆ ለማሳለፍ የሞከረውን ግለሰብ ትናንት በቁጥጥር ስር ማዋሉን ፖሊስ አስታወቀ። ግለሰቡ በቁጥጥር ስር የዋለው የሰለዳ ቁጥሩ ኮድ 3189 አዲስ አበባ በሆነ አይሶዙ የጭነት ተሽከርካሪ 404 ጥይቶችን በዱቄት ከረጢት ውስጥ ደብቆ ሲጓዝ መሆኑን ፖሊስ ገልጿል። በመራብ ሸዋ ዞን ኖኖ ወረዳ ድሬ ጉዶ ከተማ ማዞሪያ አካባቢ እንደደረሰም ፖሊስ በቁጥጥር ስር እንዳዋለው የወረዳው ፖሊስ ኃላፊ ኮማንደር ቶሎሳ መልካ ገልጸዋል። ተተኳሽ ጥይቶቹ ለጸረ ሰላም ኃይሎች ሊላክ እንደነበር መጠርጠሩን አመልክተው የብሔራዊ መረጃና ደህንነት አገልግሎት ባደረገው ክትትል በቁጥጥር ስር የዋለው ግለሰብ ምርመራ እየተካሄደበት እንደሚገኝ አስታውቋል ሲል ኢዚያ ዘግቧል። ህገወጥ የጦር መሳሪያ ዝውውርን ለመክታት የህብረተሰቡ ተሳትፎ ወሳኝ ነው ያሉት ኮማንደር ቶሎሳ ህብረተሰቡ ከፖሊስ ጋር በመተባበር ወንጀል እንዲከላከል ጠይቀዋል። በወረዳው በተያዘው ወር ብቻ ያሁኑን ሳይጨምር 862 ተተኳሽ ጥይቶች መያዛቸውንም አስታውሰዋል። ከ90 በላይ ስደተኞችን የጫነች ጀልባ በሜዲትራኒያን ባህር ማስጠሟ ተሰማ። ጀልባዋ በሳምንት መጨረሻ ከሊቢያ ስደተኞችን ጭና ወደ አውሮፓ ለማሻገር ስትሞክር ማስጠሟን አሶሺየትድ ፕሬስን ጠቅሶ ሲጂቲኤን ዘግቧል። አፍሪካውያን ስደተኞች በሜዲትራኒያን ባህር ወደ አውሮፓ ለመሻገር ሊቢያን እንደመነሻ ይጠቀማሉ። ይሁን እንጂ በዚህ ጉዞ በርካቶች ባህር ሲሳይ ሆነው እንደሚቀሩ መረጃዎች ያመለክታሉ። ከፈረንጆቹ ጥር 1 እስከ መጋቢት 28 ድረስ ባለው ጊዜ ውስጥ ወደ 300 የሚጠጉ ስደተኞች በማዕከላዊ ሜዲትራኒያን ባህር ሰጥመው ህይወታቸውን እንዳለፈ የዓለም አቀፉ ስደተኞች ድርጅት አስታውቋል። ባለፈው ዓመትም 1553 ስደተኞች በዚህ ጉዞ ለህልፈት መዳረጋቸው ቸውን ድርጅቱ አስታውሷል። የተወደዳችሁ ተመልካቾቻችን ከኢሳት አዲስ አበባ ዋናው ስቱዲዮ ተዘጋጅቶ ወደ እናንተ ሲደርሱ የነበሩ ዜናዎቻችን የስካሁኖቹ ናቸው። ከዜናዎቹ ጋር ኢዮብ ደመቀ አብሬያችሁ ነበርኩ። ከመላው የስቱዲዮ ባለሙያዎች ጋር እኔ በዚሁ ተሰናበትኩ። ከቀሪ የኢሳት መሰናዶች ጋር መልካም ቆይታ። ጤና ይስጥልኝ።